አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም የህዋቱ አቶ ጌታቸው ረዳ ስለማይካድራው ጭፍጨፋ መላሽ ሰጡም። ሮይተርስ ባለፈው 6 ወራት ያከናወነውን ጥናትና ከሁለቱም ወገኖች የተካተቱበትን ሰፋ ያለ የማይካድራን ሪፖርትንም ይፋ አድርጓል። ይበንዴ እንዳለ ዛሬ በፍርድ ቤት ከማይካድራው ጉዳይ ጋር በተያያዘ ከቀረቡ ተጠርጣሪዎች መካከል 3 ከ6 አመት በታች ያሉ ህፃናት ልጆቿን ይዛ ማረሚያ ቤት የወረደችው ሴት ጉዳይ አነጋጋሪ ሆኗል። ሰሙታላችሁ። ጠቅላይ ሚንስትር አብይ አህመድ ዛቱ እና ፈርሳቸዋለን ሲሉም ተናግሯል። እንቀኛለን። በካርቱም የሚገኘው የኢትዮጵያ ኢምባሲ ወደ ሱዳን ለተሰደዱ የትግራይ ተወላጆች ማስታወቂያ አወጣም። ማስታወቂያው ትግራይ አስተማማኝ ሰላም ስለሰፈነባት ወደ ሀገራችሁ እንድትመለሱ ተመዝገቡ የሚል ነው። ሰሙታላችሁ። ለጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማት የሰጡ የኖቤል ኮሚቴ አባላት ከሐላፊነታቸው እንዲለቁ ተጠየቁ። ይህ በእንዴ እንዳለ የአሜሪካ የውጭ ጉዳይ ኮሚቴ በትግራይ ክልል የሰብአዊ መብት ጥሰቶች ዙሪያ መግለጫ አውጥቷል። ሁለቱንም ዘገባዎች ታደምጣላችሁ። አምባሳደሩ በህዳሴው ግድብ ምክንያት ታሰሩ። በሌላ በኩል የግብጽ ፓርላማ የተባበሩት አረብ ኤምሬቶች የታላቁ የኢትዮጵያ ህዳሴ ግድብን በገንዘብ እየረዳሽ ነው ብለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ጊዜም። ጠቅላይ ሚኒስትር አብይ አህመድ ዛቱም እና ፈርሳቸዋለን ሲሉም ተናግሯል። ጠቅላይ ሚኒስትሩ ሰሞኑን በተለያዩ አካባቢዎች በመገኘት የሚያደርጓቸው ንግግሮች አነጋጋሪነታቸውም ቀጥሏል። እነ አሜሪካን ጎረምሶች ከሚለው መግለጫቸው እስከ ታሪክ አልባዎች ንግግራቸው፣ እንደዚሁም በአዳንና ባንዳዎች ትንተናቸው የሰሞኑኛ ንግግራቸው አወዛጋቢነታቸው ማሳያዎች ሆነዋል። ዛሬ አቶ ወርቁ አይተኖ ባስገነቡት የዘይት ፋብሪካ ምርቃት ላይ በመገኘት ያደረጉት ንግግርም እንበታተናቸዋለን የሚል ሆኗል። ጠቅላይ ሚኒስትሩ ክልሎች ይገነጠላሉ ይላሉም፣ ነገር ግን መቼም ያ አይሆንም በማለት ሲናገሩም ተደምጧል። አንደኛው ክልል ወዲያ ይሄዳል፣ ሌላው ክልል ወዲህ ይሄዳል። ኢትዮጵያ ጋር ብዙ መጨቃጨቅ አያስፈልግም፣ ኢትዮጵያን መበታተን ይቻላል የሚል አንዳንድ ግለሰቦች ሲናገሩ ይደመጣል። ኢትዮጵያን መበታተን አልተቻለም፣ አይቻልም። ኢትዮጵያን የሚበታትኑትን በታትነናቸዋል፣ ወደፊት መበትናቸዋለን። በትግራይ ክልል ፕሬዝደንት ኢሳያስ አፈወርቂ የፖለቲካ ጠባና ካሄዳለን እንዳሉት ኢትዮጵያን መበታተን በሚል አቋማቸው እንዳሳወቁት የተፈጸሙ የሰብአዊ መብት ጥሰቶችንና ግድያዎችን፣ ጾታዊ ጥቃቶችንና እርዛትን ጨምሮም የተለያዩ ኢሰብአዊ ተግባራት መከናወናቸውን እንዳብነት በማንሳት በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎችናም በርካታ የክልሉ ተወላጆችም ሀገርም ሆነ ሀሳብን ሲያነሱ ይደመጣሉ። ጠቅላይ ሚኒስትሩ በዛሬው ንግግራቸው እነዚህ ኢትዮጵያን መበታተን የሚል ፍልስፍና እንዳላቸው የሚነገርላቸው ፕሬዝደንት ኢሳያስ አፈወርቂን ይሁን የሀገር ውስጥ ጥያቄን የሚያነሱትን አካላት እንበታተናቸዋለን ያሉት በግልጽ የታወቀ ነገር የለም። ጠቅላይ ሚኒስትሩ በዛሬው የአቶ ወርቁ አይተነው ፋብሪካ ምርቃት ፕሮግራም ላይ ያደረጉት ሌላኛው አወዛጋቢ ንግግር ደግሞ በአቶ ወርቁ የትምህርት ደረጃ ላይ ተመርኩዘው የሚገባው እረኝነት ነበር ማለታቸው ነው። አቶ ወርቁ አይተነው የስድስተኛ ክፍል ተማሪ ነው። ነገር ግን የስድስተኛውን ክፍል ተማሪ እረኛ መሆን ሲገባው፣ የቆሎ ተማሪ መሆን ሲገባው አክብሮ አስጀምሮ ያስጨረሰው ደግሞ ፈጣሪ ምስጋና ይገባዋል። ጠቅላይ ሚኒስትሩ በሰሜን የገጠመንን ግጭት አንዳንዶች ከኢትዮ ኤርትራ ጦርነት ከካራማራው ጦርነት ጋር ሊያነጻጽሩት ይሞክራሉም፣ ነገር ግን ወታደርም ስለሆንኩ ከሁሉም የከፋው ግጭት ይሄኛው ነው ሲሉም ተደምጧል። አምባሳደሩ በህዳሴው ግድብ ምክንያት ታሰሩ። በሌላ በኩል የግብጽ ፓርላማ የተባበሩት አረብ ኤምሬቶች የታላቁ የኢትዮጵያ ህዳሴ ግድብ ግንባታን በገንዘብ እየረዳች ነው ብሏል። የኢትዮጵያ መንግስት የህዳሴው ግድብ ግንባታም በኢትዮጵያውያን መሐንዲስነትና የፋይናንስ ምንጭነት እንደሚሰራ ገና ከጅምሩ ጀምሮ ሲገልጽ ቆይቷል። በዚህ ሌሎች ሀገራት በግድቡ ላይ የፋይናንስ ሚሆን ሌላ አስተዋጽኦ በማድረግ እጃቸውን እንዳያስገቡ በሚልም ድሃ ኢትዮጵያውያን እናቶች ሳይቀር
ሳይቀር ከመቀነታቸው ፈተው ገንዘብ ሲያዋጡ ከርመዋል። አሁን ከወደ ግብጽ የተሰማው ዜና ግን የህዳሴውን ግድብ የጠቅላይ ሚኒስትር አብይ አህመድ ወዳጅ ሀገር የተባበሩት አረብ ኤምሬቶች በገንዘብ መደገፍ ጀምራለች የሚል ነው። የግብጽ ፓርላማም አረባዊቱ ሀገር የተባበሩት አረብ ኤምሬቶች አወዛጋቢውን የታላቁ ኢትዮጵያ ህዳሴ ግድብን በገንዘብ እየደገፈች ትገኛለች፣ አንዳንድ ሀገሮች በተለያዩ ግዙፍ ፕሮጀክቶች ላይ የሚያደርጉትን ጣልቃ ገብነት ማስቆም አለብን ሲሉ ተደምጧል። ይህ በግብጽ ፓርላማ አባሎች የተነሳውናም የባህር ሰላጤው ሀገራት የህዳሴ ግድቡን ይደግፋሉ ንግግር በግብጽ ፓርላማ ውስጥ ውዝግብን ፈጥሮ እንደነበር የገለጹት የአረብ የዜና ወኪሎች ሁላችንም የአረብ ሀገራት ልንከባበር ይገባል ስለማለታቸው ገልጿል። ይህ በእንዲህ እንዳለም ኢትዮጵያ እየገነባች ባለችው የታላቁ የኢትዮጵያ ህዳሴ ግድብ ላይ አስተያየታቸውን የሰጡት አምባሳደር ለእስራት መዳረጋቸው ተሰምቷል። የቀድሞው በቬንዚዮላ የግብጽ አምባሳደር በመሆን ያገለግሉት ያህያ ናጅም የወቅቱ የግብጽ ባለስልጣናት የአባይን ጉዳይ የያዙበትን መንገድ ተቃውመው ነበር። የግብጽ ባለስልጣናት የመንግስታዊ ቅዠትና የመርሳት ችግር ውስጥ ናቸው፣ በዚህም ምክንያት ሀገራችን ባለመሳቂያ ሆናለች ብለው በመናገራቸውና ኢትዮጵያን ደግፈው በመቆማቸው ወደ እስር መዳረጋቸው የተሰማው። እስከ ቅርብ ጊዜ ድረስ የት እንደታሰሩ መረጃ ማግኘት አልቻልንም ያሉት ቤተሰቦቹም ሀገራቸውን ለአመታት በዋና ዲፕሎማትነት ያገለገሉ ሰው ይህ አይገባቸውም ነበር በማለት ስለመናገራቸውም ዘገባዎቹ ጠቅሰዋል። አቶ ጌታቸው ረዳ የማይካድራውን ጭፍጨፋ በተመለከተ ከሮይተርስ ጥያቄ ቀርቦላቸዋል። የሚዲያ ተቋሙ በማይካድራ ከሁለቱም ወገኖች ያካተተበትን ሪፖርቱንም ይፋ አድርጓል። ሮይተርስ ባሳለፍነው ህዳር ወር በማይካድራ ከተማ የተፈጸመውን በተመለከተም 120 ሰዎችን በማነጋገር አጠናቀርኩት ያለውን ሀተታም አውጥቷል። በዚህም በማይካድራ ሁለት ዙር ጭፍጨፋ ስለመፈጸሙ ያትታል የዘገባ ምንጩ። የመጀመሪያው ዙር ጥቃትን በመቶዎች የሚቆጠሩ የአማራ ተወላጆች በከተማዋ ስለመገደላቸው ቃለ መጠይቅ ካደረኩላቸውና ጎረቤቶቻቸውን በሞት ካጡ የአይን እማኞች ስለመረዳቱ ይገልጻል። ይህን በህወሓት የሚደገፉ ወጣቶች ፈጸሙት የተባለውን ጥቃት ግን ፓርቲው ሐሰት ማለቱንም ያክላል። ይሁን እንጂ የአይን እማኞች በማንነታቸው አማራ በመሆናቸው ተለይተው ስለመገደላቸው ቃለ መጠይቅ ያደረገላቸው ሰዎች እንደነገሩትም ያትታል። ሁለተኛው የጭፍጨፋው ክፍል በማለት ያስቀመጠው ደግሞ የመከላከያ ሰራዊቱና ፋኖ የተባለው ቡድን ከተማዋን ከተቆጣጠረ በኋላ የተከሰተው ስለመሆኑም ዘግቧል። ሁለቱ ኃይሎች በከተማ ውስጥ ሲገቡ የትግራይ ታጣቂዎችና ወጣቶች ለቀወጡ የሚለው ሮይተርስ ከዛም በኋላ የትግራይ ተወላጆችን በመለየት ግድያ ስለመፈጸሙ የአይንማኞች እንዳስረዱትም ገልጿል። የአማራ ክልል አመራሮች ይህንን መረጃ መሰረተ ቢስ ሲሉ ማስተባበላቸውን በዘገባው ያካተተው ምንጩም ነገር ግን ልጆቻቸው የተገደሉባቸው የትግራይ ተወላጅ እናቶች ማስረጃን መቀበሉንም ያክላል። ሰባት የሚሆኑ ሰዎችን አነጋገርኩ ያለው ሮይተርስ በፈረንጆቹ ታህሳስ ሰባት ታጣቂዎቹ ወደ ማይካድራ ከተማ ሲገቡም በማይካድራ 400 ቤቶችን አቃጥለዋል ይላል። ይህን ደግሞ የአሜሪካ የሳተላይት ተቋም ጭምር ስለማረጋገጡም ይጠቅሳል። ከዚህ ጊዜ በኋላ ከምዕራባዊ ትግራይ የስደተኞች ማዕበል ተከስቷል ሲልም ነው የሚቀጥለው። ሮይተርስ የማይካድራና የምዕራብ ትግራይን ሰቆቃ ለመመርመር ላለፉት 6 ወራት 44 ያልታተሙ የሰነድ ማስረጃዎችንም ተጠቅሟል። በዚህም መሰረት የመጀመሪያው ጭፍጨፋ የተፈጸመው የትግራይ ልዩ ኃይል አዛዥ ናቸው ባላቸው ካፕቴን ከሐሳይ ማሐሪ የተመሩ ወጣቶች አማካኝነት ስለመሆኑ ነው መረጃው ያሳያል ያለው ሮይተርስ በህወሓት በኩል እኒህን ካፕቴን ካሳ የተባሉትን ግለሰብ ለማግኘት ጥረት አድርጎም ምላሽ የሰጡት ግን አቶ ጌታቸው ረዳ መሆናቸውንም ገልጿል። የህወሓቱ ሰው አቶ ጌታቸው ረዳም ካፕቴን ካሳ የሚባል ሰውን አላውቅም በማለት መልሰዋል። ይሁን እንጂ አቶ ጌታቸው ረዳም በማይካድራ ንጹሃን አማራዎችን ኢላማ ያደረገ ጥቃት ህወሓት እንዳልፈጸመ ለሮይተርስ አስረድተዋል። እኛ በወቅቱ ወጣቶችን አስታጥቀን በስለታም ነገሮች ልናስገድል የምንችልበት ምንም ምክንያት የለንም የሚሉት አቶ ጌታቸው ያ ቢሆን ኑሮ ፍላጎታችን ዘመናዊ መሳሪያዎችን የታጠቅንበት ጊዜ ስለነበር በዛ መፈጸም ይቻል ነበር፣ ነገር ግን ንጹሃንን መግደል አላማችን ሆኖ አያውቅም ሲሉ ነው የገለጹት። የአማራ ተወላጆች ላይ ግድያው ከተፈጸመ በኋላ የበቀል በሚመስል በአጻፋ በአብዛኛው የምዕራብ ትግራይ አካባቢዎች ስለመፈጸሙ ሰነዱ እንዳለው ነው የሚጠቅሰው ሮይተርስ። በአጠቃላይ በማይካድራ ከአማራም ከትግራይም ተጎጂዎች ባሰባሰበው መረጃ መሰረት 767 ሰዎች ስለመገደላቸው መረዳቱንም አሳውቋል። በአጠቃላይ በትግራይ ክልል በተደረገው ጦርነት በበርካታ ሺዎች ንጹሃን ስለመገደላቸው የሚጠቅሰው ምንጩም የቤልጅየሙ ጋሃንት ዩኒቨርሲቲም ከ8000 የሚልቁ ንጹሃን
መገደላቸውን እንደገለጸለትናም የ2562ቱ ግድያ ግን የኮሙኒኬሽን መስመሮች ዝግብ ሆኖም ማረጋገጥ እንደተቻለ ይፋ አድርጓል። በመራብ ትግራይ አካባቢዎች የአማራ ኃይሎች በተቆጣጠሯቸው ቦታዎች ግማሽ ሚሊዮን የሚሆኑ ነዋሪዎችን የማስፈርቀድ ስለመኖሩም ሮይተርስ ከተወካዮቹ ሰማሁ ብሏል። ይህ በእንዲህ እንዳለ ከማይካድራው ጭፍጨፋ ጋር በተያዘ መንግስት በቁጥጥር ስር ዋልኳቸው ካላቸው ተጠርጣሪዎች ውስጥ ዛሬ 7 ሴቶች ፍርድ ቤት ቀርበዋል። የፌደራሉ ከፍተኛ ፍርድ ቤት የጸረ ሽብርና ህገ መንግስት ጉዳዮች ችሎት የቀረቡት መንግስት በጥቃቱ ተጠርጣሪዎች በማለት ማዘዣ ካወጣባቸው 202 ሰዎችና ከተያዙት 22 መካከል ሴቶቹ ብቻ ናቸው። ከዚህ በፊት መንግስት በዚህ መዝገብ 33 ሰዎችን በቁጥጥር ስር አውሎ የነበረ ቢሆንም ካህናትን ጨምሮ እንዲመስል ከክሩለት ተስማምቶ 11ን መልቀቁ የሚታወስ ነው። ዛሬ በፍርድ ቤት ከቀረቡ ተጠርጣሪዎች መካከል ወይዘሮ ዓለም ጻያሳፋ አንዷ ናቸው። እነዚህ ሴት ደግሞ ወደ ቃሊቲ ማረሚያ ቤት የተወሰዱት ከ6 አመት በታች ከሆኑ 3 ህፃናት ልጆቻቸው ጋር ነው። ይሁን እንጂ እነዚህ ህፃናት ላለፉት 13 ቀናት ምግብ ከማረሚያ ቤት እንዳይቀርብላቸው ስለመደረጉ አቤቱታቸውን አቅርበዋል። መንግስት እነዚህን ህፃናት አለመግብም ያለው ደግሞ ማረሚያ ቤቱ የመመገብ ግዴታ ያለበት ተጠርጣሪዋን እናታቸውን ብቻ ነው በማለቱ እንደሆነ ተነግሯል። ይህ ደግሞ ኢትዮጵያ ባለማቀፍ ደረጃ ከፈረመቻቸው የህፃናት መብት ድንጋጌዎች ጋር የሚጋጭ ስለመሆኑ አንስተዋል የተጠርጣሪዎቹ ጠበቆች። በዚህ መስከብ ከማይካድራ አካባቢ የመጡ 8 ህፃናት ከተጠርጣሪዎች ጋር ታስረው የነበረ ቢሆንም አሁን 3ቱ ቀርተዋል። ለ13 ቀናት በማረሚያ ቤት ምግብ ሳይቀርብላቸው የቆዩ ህፃናትን በተመለከተም ፍርድ ቤቱ ጊዜያዊ ትዕዛዝ የሰጠ ሲሆን ማረሚያ ቤቱ ለምን አልመግብም እንዳለመላሽ እንዲሰጥና እስከዛም ድረስ ለህፃናቱ ምግብ እንዲቀርብላቸው ትዕዛዝ ሰጥቷል። በካርቱም የሚገኘው የኢትዮጵያ ኤምባሲ ወደ ሱዳን ለተሰደዱ የትግራይ ተወላጆች ማስታወቂያ ወጣም። ማስታወቂያው ትግራይ አስተማማኝ ሰላም ስለሰፈነባት ወደ ሀገራቸው እንድትመለሱ ተመዝገቡ የሚል ነው። 70,000 የሚደርሱ የትግራይ ተወላጆች መንግስት ባየርና በመድር ወደ ትግራይ ጦር ካዘመተ ጊዜ ጀምሮም ከሞት ለማምለጥ ወደ ሱዳን መሸሻቸው አይዘነጋም። እነዚህ በሱዳን የተሰደዱ ኢትዮጵያውያንን መመለስ ለኛ የቁርስ ስራ ነው እንመለሳቸዋለን ሲል ህዳር 21/2010 ሶስ በፓርላማ ቃል የገባው መንግስት ግን እነዚህ ኢትዮጵያን ስደተኞች መልሶ ከማቋቋም ይልቅ በማይካድራ ጭፍጨፋ የተሳተፉ ወጣቶች እንጂም ሴቶችና ህፃናት አልተሰደዱም የሚል ተከታታይ ዘገባ በሚዲያዎቹ ሲዘግብ ቆይቶ ነበር። ይህንን ያስተዋሉ ዓለም አቀፍ የተራድኦ ድርጅቶችናም የሱዳን መንግስትን በካርቱም የሚገኘው የኢትዮጵያ ኤምባሲም ወደ ሱዳን የሸሹ የትግራይ ስደተኞች ወዳሉበት መጠለያ እንዳይሄድ ክልከላ ፈጽመውበት እንደነበር ኢትዮ ፎረም ከውጭ ጉዳይ ሚኒስቴር ምንጮች ሰምቷል። ይህ ክልከላ አሁንም ያልተነሳለት በሱዳን የሚገኘው የኢትዮጵያ ኤምባሲም እኔ ጋር አሊያም ገዳሪፍ በሚገኘው ቆንስላ በኩል መጣችሁ ተመዝገቡ ብሏል። ኤምባሲው ወደ ሱዳን የገባችሁ ኢትዮጵያውያን በመጣችሁበት አካባቢ አስተማማኝ ሰላም የሰፈነ በመሆኑም ወደ ሀገራችሁ የምትመለሱበትን ሁኔታ በካርቱም የሚገኘው የኢትዮጵያ ኤምባሲና በገዳሪፍ የሚገኘው የኢትዮጵያ ቆንስላ ጽህፈት ቤት ለማመቻቸት ዝግጁ መሆናቸውን እንገልጻለን የሚል መግለጫ ከማውጣቱ 3 ቀን አስቀድሞ ግን መንግስት በቅርቡ በህዋት ላይ መልሶ ማጥቃት ፈጽሞ ድል ሲያመጣ ታያላችሁ የሚል መግለጫ አውጥቶ ነበር። ይህ ባለበት ሁኔታናም የኤርትራ ሰራዊትን በንጹሃን ላይ የሚያደርሰውን ጭፍጨፋና ዘረፋ እየቀጠለ እንደሆነም ባለም አቀፍ ተቋማትና መንግስታት እየተነገረ በሚገኝበት ሰዓት ነው እንግዲህ የካርቱም የኢትዮጵያ ኤምባሲ አስተማማኝ ሰላም ሰፍኗል በማለት የሚገልጸው። ለጠቅላይ ሚኒስትር አበይ አህመድ የኖቤል ሽልማት የሰጡ የኖቤል ኮሚቴ አባላት ከኃላፊነታቸው እንዲለቁ ተጠየቁ። የእንግሊዙ ተነባቢ ጋዜጣም የራሳቸውን ህዝብ በጦርነት ውስጥ ያስገቡ ጠቅላይ ሚኒስትር አበይ አህመድን የኖቤል ሽልማት እንዲያገኙ ያደረጉት የኮሚቴው አባላት ስልጣናቸውን በገዛ ፈቃዳቸው ሊለቁ ይገባል ብሏል። ጠቅላይ ሚኒስትር አበይ ሰላምና ዓለም አቀፍ ትብብር ለማምጣት ያደረጓቸውን ጥረቶች ለማበረታታትና በተለይም ከጎረቤት ኤርትራ ጋር የነበረውን የድንበር ግጭት ለመፍታት ቁራጥነት ስለተነሳሱ በሚል የ2019 የኖቤል ሽልማት እንደወሰዱ የሚያስታውሰው ዘጋርዲያን ይህንን ሽልማት የሰጠው ኮሚቴ ግን አሁን በገዛ ፈቃዱ ስልጣኑን ሊለቅ እንደሚገባው ያትታል። የሰላም ኖቤል የተሸለሙት ሎሬት ዛሬ የትግራይ ህዝብ ከኤርትራና የአማራ ሰራዊት ጋር ሆኖ ጦር ወንጀል እየፈጸሙበት ነው የሚለው ዘጋርዲያን በሰብአዊነት ላይ ተሰሩ ያላቸውንም ወንጀሎችንም ዘርዝሯል። ቀድሞ ነገር ዲሞክራሲያዊ በሆነ መንገድ ያልተመረጠና ስልጣን ላይ ያለን ጠቅላይ ሚኒስትር መሸለም አልነበረበትም
የለበትም ሲል ኮሚቴውን የሚወቅሰው ይኸው ሀተታም በአካባቢው ሰላም ለማምጣት ጥራል ተብለው ሽልማት የተሰጣቸው ጠቅላይ ሚኒስትር አብይ አሁን አካባቢውን እየበጠበጡት ነው ሲልም ያክላል። ጦርነቱ እንደተጀመረ ከአንድ የከፍተኛ መንግስት ባለስልጣን ጋር በስልክ እያወራሁ ነበር የሚለው የዘጋርዲያኑ ጸሐፊም ለሀገር የመፍረስ የኖቤል ኮሚቴውን ተጠያቂ ሳደርገው እኖራለሁ፣ አብይ ይህንን ሽልማት ከተቀበለ በኋላ ለፖለቲካ አቅሙ የተሰጠው እውቅና አድርጎ እየቆጠረውናም ሀገሪቱንም አደገኛ በሆነ የማዕከላዊ አገዛዝ ውስጥ እየከተታት ነው የሚሉትን መካሪዎቹን እየተወ እንዲሄድ አድርጎታል ሲሉ መለሱልኝም ይላል። ባሳለፍነው ዓመት መካሄድ የነበረበትን ምርጫ ሲያራዝሙ የኖቤል ኮሚቴው ደግፎ ነበር ሲል የሚተቸው ጋዜጣው ይኸው ኮሚቴ ሎሬት ብሎ የሸለማቸው ጠቅላይ ሚኒስትሩ አውዳሚ በሆነ ጦርነት ውስጥ ሲገቡ ግን በዝምታ እያለፈ ነው ይልናም ለኖቤል ሽልማት ክብር ሲባል ራሱን ከኃላፊነት ሊያነሳ ይገባዋል ብሏል። ሁሉም የኮሚቴው አባላት ያለ ቅድመ ሁኔታ ከኃላፊነታቸው በራሳቸው ፈቃድ ተነስተው የኖርዌይ ፓርላማ አዳዲስ አባላት ሊሾም ይገባል ሲልም በአጽንኦት ገልጾታል። የአሜሪካ የውጭ ጉዳይ ኮሚቴ በትግራይ ክልል የሰብአዊ መብቶች ጥሰት የሚኮንን ውሳኔ ይፋ አደረገም። በትግራይ ክልል ባለው ጦርነት ምክንያት በተፈጸሙ ጾታዊ ጥቃት፣ የሰብአዊ መብቶች ጥሰትናም ግድያዎችን በጽኑ የሚያወግዝ ውሳኔ ማውጣቱንም የአሜሪካ መንግስት ይፋው የውጭ ጉዳይ ድረገጹ ላይ ይፋ አድርጓል። የምክር ቤቱ አባላት ተፈራርመው ይፋ ያደረጉት የውሳኔ ሀሳብ ደግሞም ተፋላሚ ኃይሎች እንዲደራደሩና እንዲግባቡ የሚጠይቅ ነው። በትግራይ ክልል እየተካሄደ ያለው ሁኔታ በእጅጉ እናወግዛለን የሚሉ ሴናተሮችና የኮንግረሱ ሰዎች ጦርነቱ የትግራይን ህዝብ በደንብ በልቶታል ብለዋል። ሁሉም በጦርነቱ ውስጥ ያሉ ኃይሎች አፋጣኝ በሆነ መንገድ የተኩስ አቁም ማድረግ አለባቸው፣ የኤርትራ መንግስት ወታደሮችም ከትግራይ ክልል በአስቸኳይ መውጣት አለባቸው በማለት ገልጿል። በአሜሪካ የህግ መወሰኛ ምክር ቤት የቨርሞንት ክፍለ ሀገር ሴናተር ፓትሪክ ሄሊም በትግራይ ጉዳይ መግለጫ ሲሰጡ አሁን በትግራይ ክልል ያለው ቀውስ በ77 በኢትዮጵያ ከተከሰተው ጋር ተመሳሳይ እንደሆነ ያስረዳሉ። አሜሪካና ሌሎችም ከፍተኛ ዲፕሎማሲያዊ ጥረት እያደረጉ ቢሆንም የግጭቱ ተሳታፊ ወገኖች ግጭቱን አቁመው ሰላማዊ መፍትሄ ለመፈለግ የወሰዱት አንዳች ትርጉም ያለው እርምጃ የለም ሲሉም አክለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም